እኛም እኮ ስማ አባቴ ታካለ የገመዱት ጉተታ ፕሬዝዳንት ነው ግን ይሄ ውድድር ሪዮ ላይ የለምና አልቻልንም ለማንኛውም ለመወዳደር ዝግጁ ዋና ነው ላንዴ ምን እንደሆነ ታካለ ልጁን ጠጋልኩና እንዴት ነው በጀርባ አልኩት ሰይፉ መጀመሪያ በጀልባ ሄድ ከዛ ወደ ጀርባ አንተ ጀርባ ትችልኛል ለምዳልሱ ምንም ምንም በጀልባ ነው አንተ ያልከኛል አሁን ይለይልናል ለዛ ዝግጁና እንዴት ነው ግን ይሄ ነገር እያየሁ ነው ሰጣን እንዴ ለዋና ታየ ዝግጁና እንግዲህ ውድድሩ ይጀምራል ያው ማን ነው እኛ አባታችን የዋዋና ፌዴሬሽን ፕሬዝዳንት ስላልሆነ መወዳደር አልቻለም እንጂ ቁልበታችን ይታያል ያው እንግዲህ እኛ ያያለን ነው ሮቤል ሄደው እንጂ ለሚቀጥለው ለቶኪዮ በርግጠኝነት ሄጄ ከጋብዘን ፌዴሬሽኑ እጣጣለሁ እንዳየሁት ከሆነ ግን ተስፋ አለው ቦርጩ ግን አልገባኝም በርግጡን ለማናገር ብዙ መነጋገሪያው ነው ቦርጭ ስለሆነ ነው አሁን መጣው ነው ወይንስ በርግጥም ይሄ ቦርጭ ነበር ዘያ ሄደው እስካ ማቀው ድረስ እንግዲህ ሰውነቴ ይሄ ነው ሌላ በዚች በሳምንት ባልሞላውስ ጊዜ ውስጥ በውርጭን በምንም አይነት መንገድ ማጥፋት አችልም ቢያንስ ወር ሁለት ወር ቢኖርክ ራስል ተስተካክል ትችል ነበር እውነት ግን ሮቤል አንድ ነገር ንገረኝ ከአንተ የሚበልጥ ዋናተኛ የለም ኢትዮጵያ ውስጥ እስካሁን በማውቀው ሰዓት ድረስ ማንም የለም ኢትዮጵያ ሻምፒዮን እያለሁ የሚያመጣሁት እስካሁን ይኸው ስምንተኛ ዓመቴ ነው አባቴ ፕሬዚዳንት ከመሆኑ በፊትም አሁንም ኢትዮጵያ ላይ ሻምፒዮን ሆኜ ነው ያለሁት እየሄድኩም ያለሁት በእኔ ነኝ እንጂ በዘመድ አይደለም በአባቴ አይደለም ይያልከ ነው ትክክል እንደው ሌላ ሰው ቢሆን ዋና ፌዴሬሽን ፕሬዝዳንት ይሄድ ነበር ለምን አልሄድም እያሸነፍኩ ከሆነ ከሱ በፊትም እኮ ሄጃለሁኝ መለጠ ስትሄዳል ኢትዮጵያን ወክለ በጠቅላላ 8 ሄጃለሁ አባቴ ከመጣ በኋላ 4 አባቴ ሳይመጣ 4 ሄጃለሁ ለማንኛውም ይቅርታህን እንደገና አስኪ ምክንያቱም ባለፈው ይቅርታ እስትል ነበር ይቅርታህን እዚህ ገንዳ ውስጥ ሆነ ለሚመለከቱት ንገረልኝ እስኪ ይቅርታ አርጉለት ለሚመለከቱኝ አድማጮች በተቅላላ ይቅርታ የመጠየቅ ፈልጋለሁ ምክንያቱም የተጠበቁትና የመጣው አንድ አይደለም ይመስለኛል ኢንተርቪውችን ማልሰሙም ነበር ይመስለኛል ከመጀመሪያ ጀምሮ ለተሳትፎ እንደምንሄድ ምክንያቱም ውድድር አልነበረም ለሜዳ ላይ ማምጣት አልነበረም ነው የተሳትፎን ውጤት ነበር ያመጣ ነው እና በዛ ጥሩ ነገር የመታየት ያለበት ነገር ነው እንጂ በመጥፎ መታየት የለበትም ብዬ ነበር ማምነው ግን ሆኖም በመጥቶት ነገሮች በተቀላላ ይቅርታ ለኢትዮጵያ ህዝብ መጠየቅ ፈልጋለሁ ዴሊ ሜል ላይ ከራቫ ፎር ገጭቶይ ነው የሚል ነገር አየው ኢትዮጵያ ጋዜጠኞች ሲጠይቁ ደግሞ ባጃጅ ነው የሚል ነገር አየው እንዴት ነው በእንግሊዘኛ ባጃጅ ራቫ ፎር ነው ወይ አልገባኝም እውነት ለመናገር ዴሊ ሜል ባጃጅ ነበር ያልኩት በምን አይነት ስለ ኖርማል ነገሮች እያወራ ነበር እሱን ነው መስለኛል ያስገባው ግን በትክክለኛው በባጃጅ ነው እንትን ያለው እስኪ ጠባሳው አለ ጠባሳው ይሄው አለ እዚህ ጋር ኦ የባጃጁ የባጃጁ ማለት ነው ይሄ በዚህ ግጭት ምክንያት ነው በዚህ ግጭት ትበላለ ተሰፍተ ነበር ሳልገጭ ወፈርኩታለሁ እሺ እና ውድድሮች ታቆማለ ትሬኒንግም ታቆማለ በዛ የተነሳ ወፍረቶች ይመጣሉ ምክንያቱም እንደተናገርኩትም አሁንም ድረስ መናገር የምፈልገው ነገር ውድድሮች የለም አገር ቤት አንድ ውድድር በአመት ካለ ነው እሱ ምክንያቱም በሄራይ ውድድር ስትባል ውድድሮች እና ሊቆማሉ አትሌቲክስ አይደለም እኮ ይሄ ወይም ኳስ አይደለም ገብቷል እነሱ ብዙ ነገሮች አላቸው ፋሲሊቲ የተሞላ ነገር አላቸው ግን በዋና ፋሲሊቲ የተሞላ ነገሮች የሉም በሬቡን ምናገኘው አይደል ውድድሮች ነው እና እነዛም ከተከለከልክ ዋና እየቀጨጨ ይመጣል እንጂ ይወደጋ አይመጣም ብዬ ነው ማለት ስለዚህ መጀመሪያ የሚጠጣው ላይ በደንብ እና ተቁሩሃ ላይ ከዛ ወደ ዋናው እንሄዳለን
ለሊት መጣ ለሊት በመንቴበት ውሃ ባለችበት ሀገር ላይ ውሃዋና ወርቅ መጠበቅ መቼም እኔ የዋነት ነው የሚመስለኝ። ለማንኛውም የተደረገውን ጥረት አደንቃለሁ። ግን ደግሞ እኛኛ ባለመሄዳችን የተሰማኝን ሀዘን እገልጻለሁ። አንዴ እስኪ ምክንያቱም ቀደም ያሸነፍከኝ መስሎ ነበር ሳስበው ሳለም ዋሟቅ ነበር። ይሁንና ፍረዱ ወደ ዋናው ሪዮ ከመሄዳችን በፊት ከሮቤል ጋር ይሄ ውድድሩ ይሄን ይመስላል አጠቃላይ። እንደውም ይሄን ፎቶ አስተውስ ገቡ የተነሳ ነው እና አገባቡን አይተው እንደሆነ በቃ ቺ ነገር ምን በጣም ሰንጥቀለ መሄድ ነው። ይሄን ለመሰንጠቅ ነው እንዴ የምታደርጉ? ይሰንጥቃል እንዴ ካለከው ሁለት ነው የሚሆነው ክፍተቱ ይሄው ማለት ነው። እና ይሄኛው ክፍተቱ ይሄኛውን ስለሚነካው አይሰንጥቅልም ይበልጥ። ስለዚህ አንድ ለምን ይዳልም ከጆሮክ ላይ ታደርጓለህ እጄ ያኔ ትገባለህ እስቲክ። ለምሳሌ ውድድሩ ብቻ አይደለም ያንተ አወዛጋቢነት ሲጀምር ባንዲራ ያዝክ። ባንዲራ ማያዝ የለበትም ምክንያቱም ባንዲራ ማያዝ አለባቸው ትልልቅ ሯጮችና አትሌቶች ናቸው ነው እየተባለ ያለውና አንተ ባንዲራ ማያዝ አግባብ ነው ትላለህ? እንደ ኢትዮጵያዊነቴ ደስተኛ ነኝ። እንደ ኢትዮጵያዊነቴ እንደ ራሴ ግላዊ ማለት ነው ደስተኛ ነኝ። ግን አያያዙ ላይ ደግሞ ያልነበርኩም ሊዜ ነበርው እስከ ቢያንስ ለአንድ 30 ደቂቃ ምናምን ሲቀረው ነው እኔ እንደሚይዝ እንኳን የተነገረኝ። ጠጋው የሚባል ሳይክል ተወዳዳሪ ነበር እሱ ነበር ሊይዝ የነበረው። ሁለታችን ነው ስፖርተኞች ወንዶች ተላክ ነው ሌሎች ሴቶች ነበሩ እንደ ስንቴድ ከዛ እሱ ነበር በነጋታው ውድድር ነው እሱ ነበረው 12 ሰዓት ላይ። ስለዚህ እኔ አልይዝም ማለት እሱ ስለዚህ ወንዴ ነበርኩት እኔ ነኝ። ከዛ አንድ ሄር ተባልኩኝ ያን ሰዓት ላይ ነው ጸጉሬ ምናም ነበር ጸጉሬ ለመሸፈን ኩፍ ያደረኩኝ። ፍሪ ስለነበረ ያው ፍሪ በጣም አድጎ ነበር አሁን ተስተካክ ይያንጥቼ ነው። እሺ ና ኩፍያ ያደረኩኝ ጽሜ ምናም ተቆረጥኩኝ። በቃ ሌላ ሰው ለማምሳል እዛ ጋር ተሯሯጡ እንትንሽ ኮሚቴዎች እኔን ለማስተካከል እዛ ጋር አከባቢያች ላይ ጸጉር ቤት እንትን ሌላ ሰው የለም ወንድ ማንም አልነበረ እኔም የለው ቸጋሪ ነው ስልክ ያልነበረም አደውሉም። ግን እሺ ግድ የለም አንተ መያዝ ከተታወቀ ለኮሜንታተሮቹ ቢያንስ ጠጋቡ ይያሉ እነሱ ያስተላልፉ የነበሩ እኮ ሰዓት አልነበረም ይሄም እኮ ለመደረግ ሰዓት አልነበረው ጠጋቡ ይያሉ ነበር ሰጣካል የለም አይ ዶንት ኖ ግን ጠጋቡ እየተባለ ነበር የሚጠራይ ነበረው እዛ ጋ እኔ ወጥቼ ባንድሬጅ እንኳን ይሄድኩኝ ጠጋቡ እየተባለ ነው የሚጠራይ ነበረው። እና ይሄ በአጭር ጊዜ ውስጥ የሆነ ነገር በደቂቃዎች የሆነ ነገር ነው እንጂ እዚህ ሆነን እንኳን የሚታወቅ የነበረው ጠጋቡ እንደሚይዝ ነው ሰሜ ተላልፎ ከዚህ ሆኖ ይመስለኛል ጠጋቡ እንደሚያይዝ። ግን ፌዴሬሽኑ ዝም በየሳስብ ጠጋቡ እንደሚወዳደር ከታወቀ መቼም ያው የውድድር ስኬጁል ይኖራቸዋል። ያን ሲያዩ ባንዲራ የሚይዝ ሰው እንኳን አስቀድሞ ይዘው መሄድ አልፈለጉም ወይስ